Ya Allah için doğru ve refijel mellisillik. Ya Allah. Elhamdülillah. Elhamdülillah. ሰማኛለህ እነኚህ ጎረቤታችን ዛሬ ፍየል ገስቶ ሊበሉ ነው የማቸው ዛሬ ዛሬው ዛሬ ስልክ ነገ ወይ ከነገ ወዲያ ይት ማለት ነው እና ምን ችግር አለ ይብለዋ በራሳቸው ብር አይደለም ይገዙ እኛ እንኳን ዶሮ ራሱ መግዛት አቅቶን እነሱ ደግሞ ፍየል በአንድ ወር ስት ገስቶ ይበላሉ ታዲያ እኛ ምን አገባን እንዴት እዚህኛ አንድ ከፍየል ገሰነን እንደ ብር የለንማ እኛ እነሱ ብር ስላሉ ነው እንዴት ነው እኛ ለፍየል ገዘማይ ታደኛ በኢዱን በምን እናሳልፈለ ባለን ነገር ነው እናሳልፈው እንደዚህ አይነት ነገርማ አይሰራም እነሱ አሁንም ድጋሚ ፍየል ሲገዙ የሚመጣው ይርዳይም ቁጭ ብዬ እንደዚህ አላያቸው እና ምን ልታረጊ ነው ምን ልማድረግ አለ እንዴ ከየትም ድረፈለልግና ፍየል ግዛ ፍየል አይ ፍየል እንዴ ምንም ሆኜ ብር ተበድሬ ዶሮ ገዛለሁ እሺ እንዴ ማን ዶሮ አርኩህ እኔ እኔ አልኩህ ፍየል ነው ምን ዶሮ ነው አንተ ተወረው የዶሮ ብር ራሱ የለንም በጣም ነው እሺ ብትገዛ ታዲያ ሚስቱ ምን እንዳለች ታገለ ምን አለች ፍየል እንገዛለን ማንንም አብሮን አይበላም እኛ ብቻችን ነው የምንበላው አለች ማንንም ማንጠራም አሉ እኔና ባለ ብቻ ነን የምንበላው አለች አንድ ቡል አንድ ፍየል ሙሉ በሙሉ በሁለታቸው ለጨርሱ ነው ቋንጣ አርገን እንበላለን አለች ቋንጣ አዎ ቋንጣ አይዞሽ ምንም አታስቢ እኔም ዶሮ ገዛለሁ ቋንጣ አርገን ነው የምንበላ እሺ ይቆርጥርህና ሐሳቢክም አንተም ቋንጣ አርገናችሁ አንቺ ወሩን በሙሉ ጾመሽ ደግሞ ዛሬ እንደዚህ ጾምሽ ጾሙ አንድም አይሆንም እንዴት ነው የማይሆነው እንደ ወሩን በሙሉ ጾመ ኢድ ላይ ፍየል ካልበላው ነው የሚሆነው የማይሆነው እንጂ እንደ አንተ ያንተ እኔ የረሳም አይሆንም ግን ዶሮ ደግሞ ለቋንጣ ይሆናል አይደል እንዴት አይሆንም በደንብ ነው የሚሆነው እሱም አንተ ቋንጣ አርገህ ትበላዋለህ በጣም ነው የምታናደው ግን አይዞሽ አታስቢ የኔ ቆንጆ ምንም አሁን ሂድና ለዶሮ የሚሆነው ሽንኩርት አታክልት ምናምን ግዛና ና ነገ ዶሮ አንተ ትገዛለህ እሺ አሁን ምን ነው ሂጄ እገዛለሁ እሺ አትናደጂ እሺ
ባሁን ወዴት ምን ቦታ የለኝም ቢቀርብኝስ ቢያስብ ይለበር ወይ እኔ ወዴትም ባልሄድ ቤተስ ዝንጥ እየለብሽ አልፋለሁ እኔ ዘን ጫርግ የገዝችን የምጠው ቆይ ነው ምን ጃም ትችላለሽ አያት ቱርክ ምን ብሎ ተካብ ጣሊያን ቱርክ ምን አንክ ልትከበጥርትም ብትልሽ ለምን ትነግራኛለህ ወይ አይሆንሽማ አይታቱ ይኸውልሽ ይሄ ማለት ነው ቱርኪ ነው በጣም ውድ ነው በጣም እኔን ራሱ ይሁ ባሌ ነው ገዛለ ይኸውልሽ ይሄ ቱርኪ ነው ሀ ይሄ ደግሞ ጣሊያን ነው ይሄ ደግሞ ታይላንድ ነው ያምራል ምንም አይደለም አይሾፍ ያምራል አዎ ያምራል ታ እነዚህ ሁሉ ለኔ ገዘውት አንቺ ግን ምን ሳገዢ ምስኪን እንዳትወርም እንዴት ምንም አልገዛሽም አይ ለገዛው ለቀስ ቢይረዳል ወይ እነኚህ በአንድ ወር በረመዳን ውስጥ አራት ፍየል ይያርዳሉ። እኛ አንድ ዶሮ ማረድ አቅተናል። አይ ይሰራቸዋል። ባሪሽ ነው ባሪሽ ታለ ባሪሽ ነው ባሪሽ ታለ ባሪሽ ነው ባሪሽ ታለ ባሪሽ ነው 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 ባሪሽ
ወይ ዶሮ ይላል አው ምን ማለት ያለበት ዶሮ አውስ ቢታይ ምሽት በሩ ማን ማለት ቤት ማን ማለት ይበብራቸው አይደል አረ ነው ቆንጆ ያለው ብራንች ከተሰለ ስለዚህ ለሆነ ሼክ አንተ ቁርአን አስቀረባት ይዛ ጋር መልስ ማለት በኋላ ለውጭ ወላ አውሪ እንዳትወ ሼክ ይዤ መጣው እንዳትወ ድንገት ቀየርባችኋል አስተውም ባይለ ዶሮ አውዝ ቢላህ ምሽታሪ እንዴት ቢዮለ ዶሮ ተወራለ ይሄ እኮ የሌለ ነገር ነው ባላማ ያሰማው እንደዚህ አይነት ነገር እንዴት ተቀየረሽ ትላል ታያለሽ አንቺ እናንተ የምትገዙበትን ብርከት ነው ተበጡ እንዴት ስታልገባኝ ብሩን ከጠንቃይ ቤት ነው ከሰጣበት ነው ተበጡ እናንተ አራንት ስታፍላለ ምን አይታለሽ እንጂ ምን መስላለሽ ምን አባስ ቀርሽ የሚጠነቁል ነገር ከጠንቋይ ቤት ትላለች እንዴ ምን አንቺ ጠንቋይ ቤት ትጃልሽ እንዴ ሁ እናንተ አደከምቸው ደሎ ፍየሩ ዶሮ ምቀይር አንቺ ግን ትቀይረው ያካ ሰምተሻል ከዚህ በፊት አንቺቱ ያምሻል እንዴ ኡ እኔ ማላማ ማን ይነጥ እለኛል እናንተ አብታችሁ ምታርጉት ፍየር ግን ከልጅ ያልበላል ግን አንቺ ስታዝ እንዴት እንደዚህ ይሆናል ብለሽ ታስበረሽ አትበያ ድሮስ ማን ትበያለሽ አለሽ ኡ እኔ ማ ቢት ቢት ይኝም አልበላል በኋላ ሲገ ሆነ ትቀየር ይችላል እኔ ምን አይነት ነገር ነው አስፈራራችሁ ቀየርሽ ጎ ወደ ውስጥ ነሽ እንዴ እንዴት ነው ቀየር ይቀየር ይሁን እንዴ እኔ ለነገሩ አልበላም እንዴ ህጀሪያት እንዴ እንዴ ብትቀየርብኝስ ገብቼ ብርን ብዘጋ ይሻለኝ ያሽክ እቻትና አንቺ ጠብቂ ያልኩሽ ወይኔ አታያት ፍየሏ ተቀየረልሽ ተቀየረልሽ አትቅረቧት ወደ አውሬና ተቀየር ደሞ አውዝብለ እርግጠኛ ናችሁ እናንተ ፍየል ነው ከዚህ ያለ ለገዛ ነው እርግጠኛ ነህ ፍየል ገዝተና ማለት አንቺ አይተሽ ተቀይራ ፍየል ነበር ለዘው እርግጠኛ ነሽ አው በጣም ትልቅ እኮ ነው በሬ ነበር ማለት አራንቺ ዝም እያዳመጥሽ ነው ተረጋጉ ተረጋጉና አራንቺ ዝም ብሩ ሼክ እያዳመጥሽ ነው እያይችን ነው እስኪ እያይችን ነው ስማ እስኪ ተረጋጉና እስኪ ዱአ አርጉበት ነው ምን እየተፈሰመ እስኪ በትክክል ነገሩን እስኪ አስረዱኝ ፍየል ገዝተና መጣን እሺ ቁጭ አርገና ተጣ እሺ ዶሮ አገኘች አል ቢላጅስ መጣ ዶሮ ነች እንዴት እንደዚህ ሊሆን ይችላል ዱአ አርጉና ወደ ነበረችበት መልሱልኝ እንጂ እኔ ድጋሚ አልገዛም ወጥቼ አው ወደ ነበረችበት ወደ ትልቅ ፍየል መልሳት በአንተ ዶሮ ገዝተት ይሆናል ፍየል ከዛለ ብለህ ነው ያለ ገዛውት ያሽክ እኔ ባይኔ አይቻለሁ ፍየሉ እኮ ትንሽ እኮ አይደለም በጣም ትልቅ ነው አሁን ኮለበሉ ነገ ኢድ ነው ጊዜ የለንም ከአሁን በኋላ ፍየል መግዛት እርግጠኛ ናችሁ አው አሁን ዱአ አርጉልን እንድትመለስ ዱአ አርጉና መልሳት ወደ ነበረችበት እሺ አሚን በሉ አሚን ያአላህ ወደ ነበረችበት መልሳት አሜን ያአላህ እጅን ዶሮ ወደ ፍየል መልሳት አሜን ወደ ነበረችበት መልሳት አሜን አላህ ወደ ነበረችበት መልሳት አሜን አላህ ወደ ነበረችበት መልሳት አሜን እናንተ ካልተሳሳታችሁ ዶሮ ገስታችሁ ፍየል ነው ካላላችሁ ፍየል ገስታችሁ እንደዚህ ወደ ዶሮ ከተመለሰት ወደ ነበረችበት አላህ ይመልስላችሁ አሜን አላህ ወደ ፍየል እምነት መልሳት አሜን ያአላህ ወደ ፍየል መልሳት አሜን አልተመለሰ በዚህ ዱአ ያርገ ወደ ፍየል ካልተመለሰለች ችግር አለ ማለት ነው አሁን ወደ ፍየልነት ካልተመለሰች ችግር ስላለባት ወደ አውሬ ሳትመለስ ሰሞን ያዳምጡኝ ምንድነው ወዴት ነው ወደ አውሬ ትመለሳለች ተመለሳለች ለምን ዱአ ያርጋል አልተመለሰችም ችግር አለ ማለት ነው ወደ ዘንዶ ልትመለስ ሰሞን ስለዚህ ምትጣልበት ቦታ አለ እያት መጣው ጠብቁኝ እና ጣሏት እሺ ሼክ ጣሏት ወደ አውሬ ከምትመለስ ጣሏት ይቀርብልኛ ዛሬ አንበላን ጣሏት እዛው አንበላን ወደ አውሬ ነው ተቀየረ ከምትበላን እዛው ጣሉ ልብሰብና አይዋ እንደዛ ይሻላል አዎ እዛው ጣሉ ይቀራችሁበት ምትቀሩበት እንደዛው ጣሉልን እንደዛ ይሻላል አጥቶ ማለት ነው ጣሉልን አዎ ጣሉልን እንደዛ ይሻላል አልሐምዱሊላህ አልሐምዱሊላህ السلام عليكم وعليكم السلام دورو كذا ما بيلحق كبره يا ايركو كذا بدأ ينوم له سيجا كوي استي سيجا وكوش عرقيا النورة لين مين مصرش فيجال قزيشة إزاي شو عسا رجينو يا مطاو ايه بات عونا مين ما سجنو بري كذا قلت هنو قل بري ما تبادرينو جين كايد بوهالين كفلال إزاي هم كارم قزا هلين إيجي غورو بيتكو عسا رجي ايو هيني سيجا هم من تارقاليش مصرش كفلكش وطارقيا
ከፈለክሽ ደግሞ ጥብስ አርጊ ከፈለክሽ ደግሞ እንዳልሹ ቆንጣ እነሱ እንደነሱ ማለት ነው እንደፈለክሽ አርጊ ሲል አረ ትግረለም ከዚህስ እነሱ ቤት ነው ቆንጣ ማረገው አዎ አንቺ ደሳለሽን አርጊ አሁን እጄ የሆነ ቦታ ደርሼ መጣለሁ ቻውሽ እየሰራሽ ጠብቀኝሽ ነገ ይድ ነው እስከዛው ሰርተሽ እየሰራሽ ጠብቀኝሽ እሺ ከደረግ እንጀራዎች ምንም አልበላም ስጋ ምን ባላ